ጂም ውስጥ አንዳንዱ ወተት፣ ሌላኛው ፕሮቲን ሼክ፣ ሌላው ክሪያቲን፣ ሌላም ብዙ አይነት መጠጦች ሲጠጡ እናያለን። ውሃን ጨምሮ ማለት ነው። እንግዲህ ለጡንቻ ፈጣን እድገትና ለጂም የተሻለ ቆይታ የትኛው መጠጥ የተሻለ ነው፣ በምን ያህል መጠን መጠቀም ይገባናል የሚለውን በዛሬ ቪዲዮ የማመለክታችሁ ይሆናል። እንግዲህ በጂም ቤት ቆይታችን የምንሰራት እያንዳንዷ ተግባር ለውጤታማነታችን ጉልህ አስተዋጽኦን ታበረክታለች። እንደሚታወቀው እንግዲህ በስፖርት ቤት ስንሰራ እንደ ጂናችን ወይም ደግሞ ዘረመላችን፣ እንደ እድሜያችን፣ የአካባቢው ሁኔታ ይሄ ማለት ሙቀቱ፣ ቅዝቃዜው እንዲሁም ደግሞ እንደ ወርክአውት ኢንቴንሲቲያችን ወይም የስራ ጫናችን መሰረት አድርጎ ትንሽ ወይም በጣም ብዙ ላብ ሊያልበን ይችላል። እንግዲህ ላብ የሚወጣበት ምክንያት በራሱ ብዙ ማብራሪያ የሚፈልግ ነው። ነገር ግን እሱም በሌላ ፕሮግራም የምናየው ሆኖ በዚህ ወቅት ለመመልከት ስንሞክር ግን ከፍተኛ የሆነ ፈሳሽና ኤሌክትሮላይቶችን ከሰውነታችን እናጣለን። ይህንን ለማረጋገጥ ቀላል ኤክስፐሪመንት ልስጣችሁ። ከስፖርት በፊት ኪሎአችሁን ትለካላችሁ። ከዛ ኢንቴንስ ወርክአውት ወይም ካላባችሁ በኋላ ስትወጡ ደግሞ መልሳችሁ ኪሎአችሁን ትለካላችሁ። ምንም አይነት ፈሳሽ፣ ምንም አይነት ምግብ ሳትጠቀሙ ማለት ነው። በዚህ ጊዜ ኪሎአችሁ ይቀንሳል። ያ የቀነሰው ኪሎ 1 ኪሎ፣ 2 ኪሎ ሊሆን ይችላል። ያ ወተር ዌይት ወይም የውሃ ክብደት እንለዋለን። ያ ማለት ከሰውነታችሁ በወጣው ውሃ ምክንያት ኪሎአችሁ ይቀንሳል ማለት ነው። ስለዚህ ምን ያህል ውሃ ወይም ምን ያህል ፈሳሽ መተካት እንዳለባችሁ ወይም ምን ያህል እንዳስወገዳችሁ ሲምፕሊ በዚህ በቀላል ነገር ማወቅ ትችላላችሁ። እንግዲህ ከዛ በተጨማሪ ወይም ደግሞ ሰውነታችን ከሚያጣው ውሃ በተጨማሪ የሰውነታችን ሙቀትም አብሮ ከፍ እያለ ይመጣል። ምክንያቱም ከፍተኛ የደም ዝውውር ይኖራል። ይሄ ከፍተኛ የደም ዝውውርና ከፍተኛ የልብ ምት ደግሞ በራሱ ከፍተኛ የሆነ ሙቀት እንዲፈጠር ያደርጋል። ስለዚህ የሰውነታችን ሙቀትም አብሮ ከፍ እያለ ይመጣል ማለት ነው። ስለዚህ እንግዲህ ይህ ከሰውነታችን የተወገደ ፈሳሽ በአግባቡ ካልተተካ ጡንቻችን መዛል፣ መቁሰል፣ መድከምና መሰላቸት አልፎ አልፎም ደግሞ ትኩረት ማጣትን ያመጣል። ይሄ ማለት ከጂም ከወጣችሁ በኋላም ላይሆን ይችላል፣ እዛው ጂም ውስጥ ይሄ ነገር ሊፈጠር ይችላል። ይሄ እንደነገርኳችሁ ግን በእያንዳንዱ ሰው ጄኔቲክስ ሊወሰን ይችላል። ለምሳሌ አንዳንድ ሰው ምንም አይነት ፈሳሽ መጠቀም የማይፈልግ ሰው ሊኖር ይችላል። እያላበውም ምንም እያለው ሊኖር ይችላል። በኋላ ላይ ጠቅስላችኋለሁ ለምን እንደሆነ። ለማንኛውም ግን እዛው ጂም ውስጥ ይህንን ተጽዕኖ በሰውነታችን ላይ ሊያመጣ ይችላል። ሶ ይህንን ለማስወገድ ደግሞ ሰዎች የተለያዩ ፈሳሾችን ይጠቀማሉ ወይም እንጠቀማለን። ግን የሚያሳዝነው አብዛኞቻችን እጅግ በጣም የከፉ ስህተቶችን እንሰራለን። ለምሳሌ አንዳንዶች ክሪያቲንን በጥብጠው ጂም እየሰሩ ሊጠቀሙ ይችላሉ፣ ምክንያቱም ለጂም ኢነርጂ ይሰጣል ሲባል ሰምተው። ግማሾቹ ወተት ሲጠቀሙ ተመልክቻለሁ። የተለያዩ ፕሮቲን ሼኮችን፣ ፕሮቲን ፓውደር ሊሆን ይችላል ወይም ማስጌነሮችን ሊሆን ይችላል ይጠቀማሉ። ወይም ደግሞ ኤሌክትሮላይቶችን ወይም ደግሞ ኢንተር ወርክአውት ፕሮዳክቶችን ሊጠቀሙ ይችላሉ። በጂም ሰዓት የሚወሰዱ ስፖርት ድሪንኮች ተብሎ እነዚህን ሊጠቀሙ ይችላሉ። አንዳንዶች ደግሞ ውሃ ሊጠቀሙ ይችላሉ። እንግዲህ ክሪያቲንን መጠቀም አዎ ኢነርጂ ይሰጣል፣ ግን ከእንቅስቃሴ 30 ደቂቃ በፊት ነው። በእንቅስቃሴ ወቅት ብንጠቀሙ ምንም ያህል ተጠቃሚ አንሆንም፣ ምክንያቱም ያንን የኤምቶር ፕሮሰስ ለማፍጠንና ለመስራት ኤቲፒ ፕሮዳክት ለማድረግ በእንቅስቃሴ ሰዓት የሚሆን ነገር አይደለም፣ ወይም ኢሚዲየት ቼንጅ የሚያመጣ አይደለም። የተወሰኑ ደቂቃዎችን ይፈልጋል። ስለዚህ ክሪያቲንን በእንቅስቃሴ ወቅት መጠቀም ምንም ቫሊዩለስ ነው ማለት ነው፣ ወይም ዋጋ የለሽ ነው። ወተትን መጠቀምም እንደዛው፣ ምናልባት በውስጡ ካለው ውሃ ወይም ቅዝቃዜ ልንጠቀም እንችላለን፣ ግን ያን ያህል ከውስጡ ካለው ፕሮቲን ወይም ኬዚን ልንጠቀም አንችልም። ምክንያቱም ያ ኬዚን እና ያ ፕሮቲን ለመብላላት በራሱ ከ40ና ከ50 ደቂቃ በላይ ከዛም በላይ እስከ 3 ሰዓት የሚፈጅ ፕሮሰስ ነው። ስለዚህ ከዛ ኒውትረንት ምንም ተጠቃሚ አንሆንም ማለት ነው። ተግባባን ማለት በኋላ ላይ ሊጠቅመን ይችላል ለሰውነታችን፣ ግን አዛት ታይም ወይም በዛ ሰዓት በዛ ሞመንት ግን ለሰውነታችን የሚሰጠው ቫሊዩ በጣም አነስተኛ ወይም ዜሮ ነው። ሌላው ፕሮቲን ፓውደሮች ወይም ፕሮቲን ሼኮችን ነው። ይህንን መጠቀም የሚገባን ቢቻል ከእንቅስቃሴ በኋላ ነው። በሌላ ቪዲዮ መጣበታለሁ ኤግዛክትሊ ከስንት ደቂቃ በኋላ እንጠቀም ወይም ከስንት ሰዓት በኋላ እንጠቀም የሚለው። ይህም በተመሳሳይ መልኩ ለመፈጨት ከ1 ሰዓት እስከ 3 ሰዓት ሊወስድ ይችላል፣ በተለይ ሆይ ፕሮቲን ከሆነ። እንደ ኬዚን አይነቶቹ ደግሞ 4 ሰዓት 5 ሰዓት ሊፈጁ ይችላሉ። ፋስት የሆነ ፕሮቲን እንኳን ብንጠቀም ሊፈጭ የሚችለው ከ1 ሰዓት በላይ ነው።
ስለዚህ ያ ማለት በእንቅስቃሴ ወቅት በሚኖረን ኢነርጂ ላይ በእንቅስቃሴ ውስጥ በሚኖረን ኮንሰንትሬሽን ላይ የጡንቻ መዛል መዳከም መቁሰል ላይ የሚሰጠን ጥቅም ወይም አድቫንቴጅ የለም። አሁንም አብሮ ከሚበጠበጥበት ፈሳሽ በስተቀር ማለት ነው። ስለዚህ ይሄም ትርጉም አልባና ኪሳራ ነው የሚሆንብን ማለት ነው። ምክንያቱም ለእንቅስቃሴው የሚጠቅመን ነገር ስለሌለ ማለት ነው። ሌላኛው የተለያዩ ኤሌክትሮላይቶች ናቸው። በእርግጥ ኤሌክትሮላይቶች ከሰውነታችን ስለሚወገዱ ወይም ስለማይኖሩ ያንን ኤሌክትሮላይት ወይም ደግሞ ይሄ ሚሴጅ ኤክስቼንጅ ወይም በሰውነታችን ውስጥ ያለ የነርቭ ስርዓት ዝውውርን ለማፍጠን እጅግ በጣም ይጠቅማሉ። ግን ኢሚዲየትሊ ኢን ወርክአውት አይደለም፣ ወይም በዛው እንቅስቃሴ በሚሰራበት ጊዜ አይደለም። ባለፈው ቪዲዮ ላይ ጠቅሼላችሁ ነበረ፣ ኤሌክትሮላይቶችን በሰውነታችን ውስጥ አስገብተን መጀመር ያለብን ከእንቅስቃሴ በፊት ነው። ይሄ እንቅስቃሴያችንን ለመደገፍ ለምሳሌ ተጠቅመን ነበር አይደለ? ማር፣ ጨውና ሎሚ በጥብጠን በውሃ ውስጥ እንዴት መጠቀም እንዳለብን፣ ይሄ በሰውነታችን ውስጥ ያለውን ፐምፕ ወይም መወጣጠር የጡንቻንን መስፋት እንደሚጨምር፣ የእንቅስቃሴውን መጠን እንዴት ከፍ ማድረግ እንደሚችል ተመልክተናል። ግን ይሄ በእንቅስቃሴ ሰዓት አይደለም። ስለዚህ እነዚህ ስፖርት ድሪንኮች ወይም የስፖርት መጠጦች ሰውነታችን ላይ ለምሳሌ ሬድቡል የሚጠቀሙ ልጆች አይቻለው ጂም ውስጥ፣ ይሄ በሰውነታችን ውስጥ ያለውን የስኳር መጠን ነው እንጂ የሚጨምረው ኤግዛክትሊ ለእንቅስቃሴ የምንፈልገውን ነገር አይሰጠንም። እንደዚህ አይነት መጠጦች ከእንቅስቃሴ በፊት 15 ደቂቃ፣ 20 ደቂቃ፣ 30 ደቂቃ በፊት ብንጠቀመው እጅግ በጣም ስኬታማ ነው። ፎከስ ይጨምራል፣ ብዙ ነገሮችን ይጨምራሉ። ግን ይሄም ቅድም እንደነገርኳችሁ ነው፣ ሰዎች እንደ ሰውነታቸው አቀባበል። ታዲያ ምን እንጠጣ ካላችሁ የእግዚአብሔር ንጹህ ውሃ። ውሃ የሰውነታችንን ፈሳሽ መተካት ብቻ አይደለም፣ የሰውነታችንን ፈሳሽ ከመተካት ባለፈ የሰውነት ሙቀትን በማስተካከልና ቶሎ ከሰውነት ጋር በመዋሃድ ረገድ ወደር የማይገኝለት ነው። ከወተት ውስጥ ያለውን ውሃ ሰውነታችን ኤክስትራክት አድርጎ ለይቶ ወደ ሰውነታችን እስከሚያስገባ ድረስ፣ ፕሮቲን ፓውደር ውስጥም ልክ እንደዛው። ከዛ ፕሮቲኖቹ ምናምን ደግሞ ጨጓራ ላይ ሌላ ጫና፣ ሌላ ስራ፣ ደማችን ወደ ጡንቻችን መሄድ ሲገባው ወደ መፍጨት ፕሮሰስ እንዲሄድ ያደርጋሉ። ወይም ያንን አይዞሌት ማድረግ ወይም መለያየት እንዲችል ሌላ ስራ ይሰጣቸዋል። ውሃ ከሆነ ግን ቀጥታ፣ ምክንያቱም የሰውነታችን አብዛኛው ፐርሰንት ውሃ ነው። ስለዚህ ቀጥታ ከሰውነታችን ጋር ሙሉ ለሙሉ ነው በቀጥታ ሄዶ የሚዋሃደው ማለት ነው። ስለዚህ እንደ ውሃ የሚሆን የትኛውንም ፈሳሽ አታገኙም። ስለዚህ ቀለል አድርጌ የምነግራችሁ ስትጠቀሙ ውሃን ተጠቀሙ። ነገር ግን ደግሞ አብዝቶ መጠቀምም ደግሞ የራሱ የሆነ ጉዳት አለው። ለምሳሌ በአንድ ሰዓት ስራ ወይም በአንድ ሰዓት እንቅስቃሴ ውስጥ ልጠጡ የሚገባው 1 ሊትር ነው። ከዛ በላይ ከሆነ ጨጓራችሁ ውስጥ ወይም ሆዳችሁ ውስጥ በተለምዶ ምን ይባላል? ቦጭ ቦጭ ይላል ይባላል፣ ወይም ደግሞ ወደ ላይ የመምጣት ነገር ይኖራል። ሰውነታችሁ ከሚገባው በላይ እንዲቀዘቅዝ በማድረግ የተነሳሳውን የደም ዝውውራችሁን መልሶ የሚገል ይሆናል። ስለዚህ ከፍተኛ ቴምፕሬቸር እንዳይኖር ወይም ከፍተኛ ሙቀት እንዳይኖር ዝቅ ያደርግላችኋል። ከዛ በተጨማሪ ደግሞ ቅድም ያልነውን ከሰውነታችሁ የሚወገድ ውሃን ይቀንሳል። ይሄ ብቻ አይደለም፣ የጡንቻን መቁሰል፣ የመገጣጠሚያዎችን መፋተግ፣ የጅማት ጉዳቶችን ለመቀነስ ወደር የማይገኝለት ፈሳሽ ነው። ስለዚህ የተለያዩ ሰፕሊመንቶችን ለመጠቀም መጋጋጥ ወይም መልፋት አይጠበቅባችሁ። ሰፕሊመንቶችን ወይ ፕሪ ወርክአውት ከእንቅስቃሴ በፊት ወይም ደግሞ ከእንቅስቃሴ በኋላ መጠቀም ነው። በእንቅስቃሴ ሰዓት ግን ውሃ በቂ ነው። አንድ ሰዓት ከሰራችሁ 1 ሊትር ውሃ መጠቀም፣ ከዛ በኋላ ሰዓቱን ከጨመራችሁ ደግሞ በዛው ልክ የምትጠቀሙትን የውሃ መጠን ከፍ ማድረግ ነው ማለት ነው። ቅድም ግን እንደነገርኳችሁ ነው፣ አንዳንድ ሰዎች ግን በጣም ብዙ ላብ በማውጣት ከፍተኛ የሆነ ፈሳሽን ሊያስወግዱ ስለሚችሉ ከአንድ ሊትርም ከፍ ሊል የሚችልበት አጋጣሚ ሊኖር ይችላል ማለት ነው። ከዛ በኋላ ግን እስከ 6 ሰዓት ባለው ጊዜ ከ1.6 እስከ 1.8 ሊትር ውሃ ብንጠጣ ለጡንቻ እድገት እጅግ በጣም ይመከራል። ብዙ ጥናቶች እንደሚያሳዩት ከሆነ ሰውነታቸው ዲሃይድሬትድ የሆነ ወይም ደግሞ በቂ ፈሳሽ በሰውነታቸው ውስጥ የሌሉ ሰዎች የጡንቻቸው መወጣጠር ወይም ፐምፒንግ ያነሰ ይሆናል። ከዛ በተጨማሪ ደግሞ ቶሎ ለጡንቻ ጉዳትና ቁስለት ወይም በተደጋጋሚ ለስትራፖ መሰል ህመም እንዲጠቁ ያደርጋቸዋል ማለት ነው። ስለዚህ ውሃ በበቂ ሁኔታ በእንቅስቃሴ ወቅት መጠጣት፣ ከእንቅስቃሴም በኋላ ወይም በቀን ውስጥ በሚኖረን ሙሉ ጊዜ በቂ የሆነ ፈሳሽ በሰውነታችን ውስጥ እንዲገኝ በማድረግ
የጡንቻ እድገታችንን ማፍጠን እንችላለን። ስላዳመጣችሁኝ ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ። ባይ ባይ። ቻው።